የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል ከቀጠለው ግጭት ጋር ተያይዞ በሲቪል ሰዎች ላይ ስለሚፈጸሙ ጥቃቶች፣ እንግልትና እስር፣ የንግድ ቤት መዘጋት፣ የህይወት መጥፋትና መሰል ኢሰብአዊ ድርጊቶችን በተመለከተ የሚወጡ መረጃዎች እንደሚያሳስቡት ገልጿል። ኮሚሽኑ ትናንት ሐምሌ 8 ባወጣው መግለጫ በታሳሪዎችና በመርኮኞች ላይ የሚፈጸሙ ኢሰብአዊ አያያዞች፣ በስደተኞች ላይ የሚደርሱ ጥቃቶችና ህጻናትን ለውትድርና መጠቀምን የሚያመላክቱ መረጃዎች መኖራቸውንም አንስቷል። ህወሓት ህጻናትን መልምሎ ለውትድርና በመጠቀም ላይ እንደሚገኝ ጠቅላይ ሚኒስትር አብይ አህመድን ጨምሮ የኢትዮጵያ መንግስት የተለያዩ ባለስልጣናትም መግለጻቸው ይታወሳል። የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ትናንት በሰጡት መግለጫ ላይ ህወሓት ህጻናትን ለጦርነት መልምሎ የማሰለፍ ተግባር በግልጽ ማከናወኑን ጠቅሰው ዓለም አቀፉ ማህበረሰብ ድርጊቱን በዝምታ ከመመልከት ባለፈ አንዳንድ ሚዲያዎች በአውንታዊነት መዘገባቸውንም ተናግረዋል። በጦር ወንጀል ዓለም የፈረጃቸውን ህጻናትን ለጦርነት የመመልመል የማሰለፍ እንቅስቃሴ በግላጭ በሌላኛው ወገን እየተደረገ በግዝቤትነት እየታየ ዓለም አቀፍ ሚዲያውም ሆነ አንዳንድ አካላት መንግስትን በተለያየ መንገድ ሲወቅሱ ሲከሱ የነበሩ አካላት ይህ በዚህ ረገድ ሁሉም ሰው ሊያወግዘው ስህተት ነው ብሎ ሊቀበለው የሚገባ ጉዳይ ተፈጽሞ እያለ ባላየ ባልሰማ የማለፍ ዝንባሌዎች ታይተዋል። አንዳንድ የምዕራብ ሚዲያዎች ይህንኑ አይተው እንደ ሚዛን የወታደራዊ ሚዛን ማስተካከያነት እየተጠቀሙበት መሆኑን በማጉላት በአወንታ መልክ ለመዘገብ ያሳዩት ዝንባሌም ጎላ ያለ ትዝብ ተደርጎ ሊወሰድ የሚችል ነው። ህወሓት ህጻናትን ለጦርነት ያሰልፋል ከመባሉ ጋር በተያያዘ የኢትዮጵያ ሰብአዊ መብቶች ኮሚሽን ስላሉት መረጃዎች ጥያቄ ያነሳውላቸው የኮሚሽኑ የኮሚኒኬሽን ጉዳዮች ከፍተኛ አማካሪና ቃል አቀባይ አሮን ማሾ መረጃዎች መኖራቸውንና ማጣራት እየተደረገባቸው መሆኑን ገልጸዋል። ህወሓት ህጻናትን ለውትድርና ስለመመልመሉ በእናንተ በኩል ያገኛችሁት መረጃ አለ? አሁን ያንን ዲስክሎዝ ማድረግ አልችልም። ግን ያጣራ ነው ያለው ጉዳይ ነው። እስካሁን ድረስ መረጃዎች አሉ፣ ግን ማጣራት የሚያስፈልጉ ጉዳይ ስለሆነ ማጣርታን ከጨረሰን በኋላ ብነግር ይሻላል። በትግራይ ክልል በሚገኙ የኤርትራ ስደተኞች ላይ እና የህወሓት ተቃዋሚ ናቸው በሚል በሲቪል ሰዎች ላይ እንደተወሰዱ የሚነገሩ የግድያና የአፈና እርምጃዎችም እንደሚያሳስቡት በመግለጫው ያነሳው ኮሚሽኑ በአላማጣና አካባቢው በድጋሚ ያገረሸውን ግጭት ተከትሎ እየተፈጸሙ ነው ከተባሉ የበቀል ጥቃቶች ጋር በተያያዘ ከፍተኛ ቁጥር ያለው የሰዎች መፈናቀል መኖሩንም ነው የጠቆመው። የስልክና ሌሎች ማህበራዊ አገልግሎቶች መቋረጣቸው የሰብአዊ መብቶች ክትትል ስራውን አዳጋች ያደረገው ቢሆንም ክትትሉን እንደሚቀጥልም አስታውቋል። ሐምሌ 4 2013 ዓ.ም ምህረት በደቡብ ጎንደር ዞን ፎገራ ወረዳ ወሮታ ተብሎ በሚጠራ ስፍራ በአካባቢው ነዋሪዎች የሆኑ 3 የትግራይ ተወላጆች በድንገት በተሰባሰቡ ነዋሪዎች በደረሰባቸው ድብደባ ስለመገደላቸው ለኮሚሽኑ የደረሱት ጥቆማዎች እንደሚያመለክቱም መግለጫው አብራርቷል። የኮሚሽኑ ከፍተኛ የኮሙኒኬሽን ጉዳዮች አማካሪና ቃል አቀባይ አሮን ማሾ ድርጊቱ መፈጸሙን ኮሚሽኑ እንዳረጋገጠ እና ተጨማሪ ማጣራት በመደረግ ላይ መሆኑንም ነው የተናገሩት። ደቡብ ጎንደር ፎገራ ወረዳ ላይ ተፈጸመ ስለተባለው የሶስት ሰዎች ግድያ ከሚደርሷችሁ ጥቆማዎች ባለፈ እናንተ በራሳችሁ ማጣራት አልቻላችሁም? እሱንም እንግዲህ እንደተከሰተ ማረጋገጥ ችለናል፣ ግን ኦብቪየስሊ ከዚህ በተጨማሪ ያው ኢንቨስቲጌሽን የሚያስፈልገው ጉዳይ ነው። የህወሓት መከላከያ ኃይሎች የወሰዱት ጥቃት እርምጃ ፉገራ ወረዳ ነዋሪዎች የሆኑ የሚሊሻ ቡድን አባላት እንደዚሁም የወረዳው የሰላም ጸጥታ ኃላፊ መገደላቸው ከተነገረ በኋላ የተከሰተው ማጣራቱን ስራ ሞኒተሪንግ እንደቀጠለነው ከአጠናቀቀን በኋላ የበለጠ ዲቴይል ይፋ እናደርጋለን። የፎገራ ወረዳና የአካባቢው የጸጥታና የአስተዳደር ኃላፊዎች በወሰዱት አፋጣኝ እርምጃ ሁኔታው መረጋጋቱንና ተጨማሪ ጥቃት ሊፈጽሙ የነበሩ 6 ግለሰቦች በቁጥጥር ስር መዋላቸውም ተገልጿል። ሌላው ኮሚሽኑ በመግለጫው ያነሳው አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች በትግራይ ተወላጆች ላይ ከህግ አግባብ ውጪ የሆነ እስር፣ የንግድ ቤት መዘጋትና እንግልት እንደሚፈጸም የሚደርሱትን መረጃዎች እየተከታተለ እንደሚገኝ የሚገልጽ ነው። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ከከተማዋ ሁሉም ክፍለ ከተሞች ከተውጣጡ አመራሮች ጋር በወቅታዊ ጉዳዮች ዙሪያ በቅርቡ ባደረጉት ውይይት አዲስ አበባ ሆነው በሽብር የተፈረጀውን ህወሓትን የሚደግፉ ግለሰቦች መኖራቸውን ገልጸው እነዚህ ግለሰቦች ተጠያቂ መሆን እንዳለባቸው መናገራቸው ይታወሳል። እስካሁን ድረስ ያለውን ትዕግስት፣ ህዝብን ከዚህ ከጁንታ አሸባሪ ቡድን ለመለየት የተደረገውን ጥረት አብዛኛው ይረዳል ብለን እናስባለን። ያልተረዱና ጊዜና አመቺ ሁኔታ የሚጠብቁትን ግን ተጠያቂነት ማስከበር፣ ተጠያቂነትን ማረጋገጥ ያስፈልጋል።
በዚሁ ጉዳይ ላይ ከፌደራል ፖሊስ መረጃ ለማግኘት ያደረግነው ጥረት ባይሳካም የሰብአዊ መብቶች ኮሚሽን ከህግ አግባብ ውጪ ስለመታሰራቸው ያነሳቸው ሰዎች ከህወሓት ጋር ግንኙነት ያላቸው ስለመሆናቸውና ስለቁጥራቸው ገና የማጣራት ስራ በመሰራት ላይ እንደሚገኝ አቶ አሮን ለቪኦኤ ገልጸዋል። እሱንም ቁጥሩንም ምንም መግለጽ አልችልም፣ ምክንያቱም አልጨረስም። ያጣራን በጨረስን ፋቃረኛል። የሚዲያ ሰራተኞችን ጨምሮ በአዲስ አበባ ከተማ ተጠርጥረው የታሰሩ ሰዎች ከከተማዋ ውጭ ወደሚገኙ ስፍራዎች እየተወሰዱ ስለመሆናቸው ጥቆማዎች እንደደረሱትም ኮሚሽኑ አስታውቋል። ኮሚሽኑ በስፋት የሚደመጡ ያላቸው የጥላቻና ግጭት ቀስቃሽ ንግግሮች ሁኔታውን ሊያባብሱና ብሎም በማህበረሰቦች መካከል ያለውን ትስስር ሊያላሉ የሚችሉ መሆናቸውን ገልጾ በየትኛውም አካባቢ ከህግ አግባብ ውጭ የታሰሩ ነዋሪዎች በአፋጣኝ ከእስር እንዲለቀቁና በእነዚህ ነዋሪዎች ላይ እንግልት ያደረሱና ሌሎች ህገወጥ ድርጊቶችን የፈጸሙ አካላት ለህግ እንዲቀርቡም ጠይቋል። በተያያዘ መረጃ አምነስቲ ኢንተርናሽናልም ባወጣው መግለጫ ህወሓት መቀሌን በድጋሚ መቆጣጠሩን ተከትሎ አዲስ አበባ የሚገኙ በርካታ የትግራይ ተወላጆች በፖሊስ መያዛቸውን አስታውቋል። አምነስቲ ታስረው ከተፈቱ ግለሰቦች ከህግ ባለሙያዎችና ከሌሎች ምስክሮች ስለ ጉዳዩ ማስረጃ ማግኘቱንም ነው የገለጸው። በፖሊስ የሚፈጸመው የእስር ተግባር እንዲቆምና ሁሉም እስረኞች ወንጀል ከፈጸሙ በፍጥነት ክስ እንዲመሰረትባቸው አሊያም ወዲያውኑ ያለምንም ቅድመ ሁኔታ ከእስር እንዲለቀቁ አምነስቲ ኢንተርናሽናል አሳስቧል። ከትግራይ ተወላጆች በተጨማሪ የታሰሩ አክቲቪስቶችና ጋዜጠኞችም መኖራቸውን ገልጾ መንግስት የታሰሩ ሰዎች የሚገኙበትን ቦታ ለቤተሰቦቻቸው እንዲያሳውቅና ከጠበቆችና ዘመዶቻቸው ጋር የሚገናኙበትን ሁኔታ እንዲያመቻችም ጠይቋል። በዚሁ ጉዳይ ላይ ከኢትዮጵያ መንግስት ወዲያውኑ የተሰጠ ምላሽ የለም። የኦሮሚያ ብሔራዊ ክልላዊ መንግስት ባወጣው መግለጫ ህወሓት ለ27 ዓመታት የአገሪቱን ብሔር ብሔረሰቦች ነጣጥሎ በማጋጨት ጥላቻን ስዘራ ቆይቷል ብሏል። ዜጎችን ያለ ጥፋታቸው ስም እየሰጠ ሲያሰቃየ ነበረና በተለይ የኦሮሞ ህዝብ ሴት ወንድ ሳይለይ ያሰቃየ፣ እንደዚሁም አረመናዊ ድርጊቶችንም ሲፈጽም የኖረ ቡድን ነው ሲል ወንጅሏል። መንግስት የሀገሪቱ ዜጎችን ለመጠበቅ ሲሰራ ቆይቶ ከስምንት ወራት በኋላ የተናጠል ተኩስ አቁም ውሳኔ አሳልፏል ያሉት የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ጌታቸው ባልቻ የክልላቸው መንግስት ማንኛውንም የሀገር ጥሪ ተቀብሎ ሰላምን ለማስፈን ዝግጁ ነው ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስት በሀገር አቀፍ ደረጃ ማንኛውም አይነት ትንኮሳና በሀገር ውስጥ የሚፈጸመው ማንኛውንም ትንኮሳና በውጭም የሚደረግ ማንኛውንም ወረራ የመከላከል ኃላፊነቱን ሲወጣ የነበረና ሀገርን ገንብቶ ያቆየ ህዝብ ነው። ስለዚህ ይህ ህዝብ በሚፈለገው ደረጃ ተሳትፎውን እያደረገ እንዳለ ይታወቃል ማለት ነው። ሁሉ አቀፍ ተሳትፎ ነው ሲያደርግ የነበረው። ከግለሰብ ደረጃ እስከ ህብረተሰብ ድረስ የሚያስፈልገው ድጋፍ ለማድረግ ዝግጅት ሲያደርግ ነው የነበረው። በአንድ በኩል ይህንን ዝግጅቱን ሙሉ በሙሉ እንዲያጠናክር እየተደረገ ነው ያለው። ባለው ሀብቱ እንዲሳተፍ በገንዘብ በሰው ኃይልና በቁሳቁስ ድጋፍ ሲያደርግ ነው የነበረው። ይህንን ድጋፉን አጠናክሮ እየቀጠለ ነው ያለው። ይህንን ከክልል ደረጃ ጀምሮ እስከ ታችኛው መዋቅር ድረስ የማስተባበር የመምራትና በእቅድ የማቀናጀት ስራ እየተሰራ ነው ያለው። ይህንን አጠናክሮ መቀጠል አለበት። በሌላ በኩል ደግሞ ይሄ ኃይል ባንዳ መሆኑን አውቆ ለማንኛውም ወገን ሊቆም እንደማይችል ማንኛውም ሊወግን እንደማይችል ህዝባዊ ባህሪ የሌለው እንደሆነ እንዲያጋልጥና በየአካባቢ ይሄንን ኃይል ሙሉ በሙሉ እስኪደመሰስ ድረስ ባለው ሁሉ መከላከያ ሰራዊት ጎን ሆኖ መከላከያ ሰራዊቱን የማጠናከር ስራ ለመስራት ዝግጅቱን እያደረግን ያለ ነው። አቶ ጌታቸው አክለውም የኦሮሚያ ክልል ህዝብና መንግስት ኢትዮጵያን በመገንባት ውስጥ የሚመጥነውን አስተዋጽኦ ሲያበረክት መቆየቱን አስታውሰው የሀገርና የህዝብን ሉዓላዊነት ነጻነትን ለማስከበር በሚከፈለው መስዋዕትነት ላይም የራሱን ቆጥቦ አያውቅም ብለዋል። በፌደራል መንግስት የታወጀውን የተናጠል ተኩስ አቁም አርሶ አደሩ በክረምት ወቅት ተረጋግቶ እንዲያርስ ለዜጎች እርዳታ እንዲደርስና ግጭት እንዳይባባስ ቢሆንም ህወሓት ግን የተፈጠረበትን የጥፋት ስሜት መቆጣጠር አልቻለም ብለዋል አቶ ጌታቸው። ስለዚህ መንግስት ሰላምን ለማስፈን የሚያደርገውን ማንኛውንም ተግባር በመደገፍ የኦሮሚያ ክልላዊ መንግስት የክልሉን ህዝብ በማስተባበር የህወሓትን የክፋት ተግባር ለመመከት እየሰራ ነው ብለዋል። ህዝባችንን እያስተባበርን እየንቀሳቀስን በዚህ ጉዳይ ላይ እንዲሳተፍ የማድረግና ወጣቶቹ የሀገር የመከላከል ተልዕኳቸውን በዚህ ወቅት በእኛ ላይ የደረሰውን ሀገር የመከላከልና ሀገርን የማዳን ኃላፊነታችንን እየተወጣን ያለንበት ሁኔታ ነው ያለው። ይህንን በተግባራዊነት ለመፈጸም የክልሉ ህዝብና የክልሉ መንግስት በዚህ ጉዳይ ላይ ህዝብን እያሳተፈ ዝግጅት እያደረገ ያለበት ሁኔታ ነው ያለን። ጁንታ እስኪደመሰስ ድረስ ከኛ
የሚጠበቀውን ሁሉ ለማድረግ ዝግጅት እያደረግን ነው የምንገኘው። የኦሮሚያ ክልል የሀገሪቱን ወቅታዊ ሁኔታን በተመለከተ ባወጣው መግለጫ ላይ የሀገርን ሰላም ለማስከበር የኦሮሞ ህዝብና የክልሉ መንግስት በርካታ አስተዋጽኦ ሲያበረክቱ ነበር፣ አሁንም ይቀጥላል ሲል በገለጸው ላይ የኦሮሞ ነጻነት ግንባር የፖለቲካ መኮንን አቶ ያሶ ከበበው ሰላምን ለማስፈን ሁለቱም አካል በጠረጴዛ ዙሪያ መነጋገር አለባቸው ሲሉ አስተያየት ሰጥቷል። እንደኛ ድርጅትም ሆነ እንደ አንድ ግለሰብ ከድርጅቱ እንደ አንድ ግለሰብ እንዲሁም ከኦሮሞ ብሔር እንደመወለዴ ከምንም በፊት ኦሮሞ ለሰላምና ለሰላም ቅድሚያ ይሰጣል። ግድ ካልሆነና የመጨረሻ አማራጭ ሆኖ እስካልቀረበ ድረስ ጦርነት አውዳሚ በመሆኑ ወደ ጦርነት የሚያስገዱ መንገዶች እና አስተሳሰቦች በሙሉ ቅድሚያ የሚሰጣቸው ነገሮች አይደሉም። ስለዚህ ውይይቶች ሁሉ በሰላም፣ ግጭቶች ሁሉ በሰላም ጠረጴዛ ዙሪያ በመቀመጥ የፖለቲካ ድርድር በማድረግ የሚፈቱ ቢሆኑ ተመራጭና ተገቢም አማራጩም ጥሩ ይሆናል ብዬ አስባለሁ። በመጀመሪያ ደረጃ ተኩስ አቁም የተደረገው አንድ አካል ብቻ አይን ቢያስፈልግም እንደዚህ በሚል ወይ በድርድር ወይ በሌላ ነገር ሳይሆን አንዱ አካል ብቻ አቁሞ የሚወጣው ጦርነት ቁሟል ወይም ደግሞ አስቁሟል ብለን በምንናገርበት ደረጃ ላይ አይደርስም። ዩኒላተራል ወደ ባይላተራል መቀየር መቻል አለበት። ሁለቱም አካል ተስማምቶ ጦርነቱ የሚቆም ከሆነ ጦርነት ቆመ ይባላል። መደረግ አለበት ብዬ ማስበው እኔ ሶስተኛ ወገንም በመሀል ተገኝቶ ሁለቱን አካል የሚያደራድርና ጦርነቱ በሁለቱም በኩል ታምኖበት የሚቆምበት ሁኔታ መፈጠር አለበት ብዬ አስባለሁ። በሌላ በኩል የህወሓት ቃል አቀባይ አቶ ጌታቸው ረዳ የትግራይ ግዛቶችን ሙሉ በሙሉ እስኪመለሱ የክልሉ ኃይሎች የሚወስዱትን እርምጃ እንደሚቀጥሉ ተናግረዋል። የፌደራል መንግስት ኃይሎች ከዚህ በኋላ የትግራይ ስጋት እንዳይሆኑ ለማድረግ የሚያስችል ስራ መስራታችን እንቀጥላለን ሲሉ ከአሜሪካ ድምጽ ጋር በሳተላይት ስልክ በነበራቸው ቆይታ ገልጸዋል። ጨፌ ኦሮሚያ ዛሬ የአምስተኛ የስራ ዘመን የመጨረሻ የሆነውን ስብሰባ ጀምሯል። የክልሉ አፈ ጉባኤ ወይዘሮ ሎሚ በዶ የጉባኤውን አጀንዳ ነው ያሉትን በመክፈቻ ላይ አብራርተዋል። ወይዘሮ ሎሚ በዶ በመጀመሪያ ጉባኤው በቀረበው አፈ ጉባኤ ላይ ሀሳብ እንዲሰጥ ካደረጉ በኋላ ጨፌው በ11 አብይ ጉዳዮች ላይ ይመክራል ብለዋል። አቶ ሀብታሙ ደምሴ የጨፌ ኦሮሚያ አፈ ጉባኤ ከፍተኛ አማካሪ ናቸው። በዚህ ጉባኤው ላይ የተለያዩ አጀንዳዎች ላይ ነው የሚወያየው። እንደተለመደው በቋሚነት የተለያዩ የመንግስት አካላትን አፈጻጸም የሚገመግመው እንዳለ እንደተጠበቀ ነው ማለት ነው። የአስፈጻሚውን አካል የ2013 ዓመተ ምህረት የስራ አፈጻጸምና የ2014 ዋና ዋና እቅድ አቅጣጫዎችን በዝርዝር አይቶ የሚገመግም ይሆናል። ከዛ የህግ ተርጓሚውንም እንደዚሁ በዝርዝር አይቶ አፈጻጸሙንም የወደፊት እቅዱንም ዋና ዋና አቅጣጫዎች የሚያይ ይሆናል። የጨፌ ኦሮሚያ ጽህፈት ቤትንም አፈጻጸም እንደዚሁ ያህል ሶስቱም ዋና ዋና የመንግስት አካላትን በተረፈ ኦዲተር ጀኔራልን ስራ አፈጻጸምም እንደዚሁ የሚገመግም ይሆናል። እነዚህ የአመቱ መጨረሻ ላይ የተለመዱ ስራዎች ናቸው ማለት ነው። የጨፌው ተግባራት ናቸው። ቀጥለውም አቶ ሀብታሙ ጉባኤው በመንግስት በቀረበው የ10 ዓመት እቅድ ላይ እንደሚወያይም ተናግረዋል። በተረፈ ሌሎቹ ረቂቅ አዋጆች ናቸው። ዋናው ረቂቅ አዋጅ እነዚህ እቅዶች ለ2014 በተለይ የተያዘው እቅድ የሚፈጸምበት በጀት 124 ቢሊዮን ብር ገምግሞ የሚያጠርቅ ይሆናል ማለት ነው። ከዛ ውጪ የክልሉ ህግ ተርጓሚ አካል አዘጋጅቶ ያቀረበው ረቂቅ ህግ አለ። ያ ረቂቅ ህግ የባህላዊ ፍርድ ቤቶች ከመመስረት ጋር የተያያዘ ነው። ይሄ ትልቅ ትርጉም ያለው ነው በክልላችን። ያንንም እንግዲህ ጨፌው ተመካክሮ በተወያይቶበት የሚያጠርቅ ይሆናል። ይሄ ከጸደቀ በርካታ ስራዎችን ፍርድ ቤቶች መደበኛ ስራ የሚያቀል ይሆናል ማለት ነው። በጉባኤው ላይ የተገኙት የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳም የክልሉ መንግስት ስራ አፈጻጸም አቅርበዋል። ፕሬዚደንት ሽመልስ በትምህርት፣ በጤና እንዲሁም የክልላቸውን ሰላምና ደህንነት አስመልክቶ ማብራሪያ ሰጥተዋል። ጋምራቲን ነገኛ ምርከኔሱ ፊ ኡናንቱማ ሴራ ከበቺሱፍ የክልሉን ሰላም ለማረጋገጥ ብዙ ስራዎች ተሰርቷል። ሰላምና ደህንነትን ለማረጋገጥ የጸጥታ ኃይልን ቁጥር መጨመር፣ ብቃታቸውንና አስፈላጊውን ትጥቅ በማቅረብ የክልሉ ሰላም እንዲረጋገጥ ተሰርቷል፣ እየተሰራም ነው። በተጨማሪም የጸጥታ ኃይሉና የፍትህ አካላት በክልሉ የተለያዩ አጀንዳዎችን በመቅረጽ የህዝብ ንብረት እና ህይወት እንዲጠፋ ሲሰሩ የነበሩ ኃይሎች በቁጥጥር ስር እንዲውሉና የህግ የማስከበር ስራ ተሰርቷል። በዚህ ዘመን መጀመሪያ የጥፋት ኃይሎች በኦሮሚያ ክልል ቢያንስ ከሰባት ጊዜ በላይ የጸረ ሰላም እንቅስቃሴን ጠርቷል። በተለይ ህወሓትና ሸኔ በኦሮሚያ ብጥብጥ እንዲነሳ ንብረት እንዲወድምና ህይወት እንዲጠፋ በተደጋጋሚ ጥሪ ሲያቀርቡ ቆይቷል። ከመስከረም 30 በኋላ መንግሥት የለም ሲሉ መንገድ ሲዘጉና ህዝብ ገበያ እንዳይወጣ ህብረተሰቡን ሲያዘናጉ
ነበር። ስካውን በተሰራው የህግ ማስከበር ስራም በርካታ የጸረ ሰላም ኃይሎች ላይ ተገቢ እርምጃ ተወስዷል። የተቀሩትን የማደኑና ወደ ህግ የማቅረቡ ስራ ቀጥሏል። የገቢ ምንጫቸውን የማድረግ ስራም በተገቢ መንገድ እየተሰራ ነው። ፕሬዚደንት ሺመልስ በአገራዊ ደረጃ የተከሰተውን ግብርና ምርቶች ዋጋ ግሽበትን ለመቆጣጠር የበጋ እርሻ ላይ ትኩረት መደረጉን ተናግረዋል። ጨፌ ኦሮሚያ የአምስተኛ ዓመት የሥራ ዘመን የመጨረሻ ጉባኤውን ነገ ያጠናቀቃል ተብሎ ይጠበቃል።